እንኳን ወደ BPI ቻናል በሰላም መጣችሁ ዛሬ ይዤላችሁ የቀረብኩ የሼህ አሊ አላሙዲን የሀብት መጠንና የኑሮ ዘይቤ ነው። ሼህ አሊ አላሙዲን የተወለዱት ከሃጂ ሐሰን አል አላሙዲ እና ከዋይዘሮ ራኪያ መሐመድ ያሲን ሐምሌ 21 በ1954 ደሴ ውስጥ ሲሆን ለሃጂ ሐሰን አል አላሙዲ የመጀመሪያ ልጅ መሆናቸው ይታወቃል። ሼህ አሊ አላሙዲን እድሜያቸው 18 ሲሆን ወደ አባታቸው ትውልድ ሀገር ማለትም ወደ ሳውዲ አረቢያ በመሄድ ይህንን ሁሉ ሀብት ሊያካብቱ ችለዋል። ሼህ አሊ አላሙዲን እድሜያቸው 73 ሲሆን ሶፊያ ሳላህ አላሙዲን እንዳገቡ ይታወቃል። 8 ልጆችም አሏቸው። እስኪ ቤተሰቦቻቸውን እንመልከት። ሼህ አሊ አላሙዲን 4 ወንድሞች ይኖሯቸው፣ እነሱም ሰይድ አላሙዲን፣ ሳላ አላሙዲን፣ አብደላ አላሙዲን እና ሐሰን አላሙዲን በመባል ይታወቃሉ። እስኪ ኑሯቸውን ወይም ላይፍ ስታይላቸውን እንመልከት።